ሰላም ሰላም ጤና ይስጥልን የተከበራችሁና የተወደዳችሁ የዲኤስ ነርሲንግ ኤግዛም ኤክሰርሳይዝ ሴንተር ቲዩብ ተከታታዮች በሙሉ እንዴት ናችሁ? እንደምን አላችሁ? በያላችሁበት ሰላማችሁ ተትረፍርፎ ብዝት በልልኝ እያልኩ ዛሬ ስተዲ ዲዛይን ዊዝ ኤግዚት ኤግዛም ኤንድ ላይሰንሸር ኤግዛም ፕራክቲስ ይዤላችሁ መጥቻለሁ ማለት ነው። እነዚህን የስተዲ ዲዛይኖች በቀላሉ እንዴት ነው ልረዳቸው የምችለው? ኤግዛም ላይ ሲመጡ ደግሞ ሳልጨነቅ እንዴት መስራት እችላለሁ የሚለውን ዛሬ በዚህ አጭር ቪዲዮ በግልጽ አሳያችኋለሁ ማለት ነው። ሁሌም እንደምንለው ለቻናላችን አዲስ ለሆናችሁ ሰብስክራይብ፣ ላይክ ኤንድ ለሌሎች ይጠቅማል ብላችሁ ደግሞ ካሰባችሁ ሼር አድርጉላቸው ማለት ነው። ሶ ስተዲ ዲዛይን ሲባል ስተዲ ዲዛይን የሚባሉት መጀመሪያ እነማን ናቸው? እነዚህ ተለይቶ መታወቅ አለባቸው። ግልጽ ነው። እነማን ናቸው? እነማንን ነው መለየት ያለብኝ? እነማንን ነው ማወቅ ያለብኝ? እኔ ብዙ ጊዜ ፐብሊክ ፓርቲ ይከብደኛል፣ እንደዚህ ያደርገኛል የሚሉኝ ተማሪዎች አሉ በነገራችን ላይ። ሶ ምንም የሚከብዱ ነገር አይኖርም፣ ግን ተረጋግተን ነገሮችን ማስተዋል። ሶ ከዚህ በፊት ምናልባት ኤግዛሙን ተደጋጋሚ ሞክረን አልተሳካልንም ይሆናል። ምናልባት ነገ ላይ ደግሞ ዛሬ ነገ ለመፈተን እየተዘጋጀን ሊሆን ይችላል። ምናልባት ደግሞ ሙያው ላይ ትምህርቱ ላይ ገና አለን ሊሆን ይችላል። ምናልባት ደግሞ ስራ ላይም አለን ሊሆን ይችላል። ለሁላችሁም ይሄ ቪዲዮ ጠቃሚ ነው። እውነት ለመናገር ሰው ምንድን ነው እዚህ ጋር በጣም በቀላሉና ባጭሩ እንዴት ነው መረዳት የሚችለው? ራሴንስ ኮንፊደንስ ፉል አድርጌ ለፈተና ሬዲ መሆን እንዴት አለብኝ? አንደኛ በደንብ በቀላሉ እንዴት ማንበብ እንዳለባችሁ መንገዱን ያሳያችኋል፣ እንዴት ማንበብ እንዳለባችሁ። ሁለተኛ ደግሞ ኤግዛምን እንዴት መረዳት እንዳለባችሁ ሰፖርት ያደርጋችኋል። ስለዚህ እናንተ የምትጠቀሙትን ደግሞ ሌሎቹን መጠቀም አለባቸው። ሶ ሼር አድርጓቸው ይጠቀሙ። ምናልባት በዚህ ቪዲዮ አይቶ አንድ ሰው ያልፍ ይሆናል በእናንተ ምክንያት ማለት ነው፣ ሼር በማድረጋችሁ ምክንያት። ስለዚህ በዛ መሰረትም እያሰብን እንድንሄድ። ሌላኛው ልክ ይሄንን ስተዲ ዲዛይን የሚባሉትን ፓርት በደንብ ካየናቸው በኋላ ዛሬ ልክ እንደጨረስን ከስር ደግሞ ጥያቄዎችን በኤግዚት ኤግዛም እና በላይሰንሸር ኤግዛም መሰረት ያዘጋጀውላችሁ ጥያቄ አለ። እነሱን ጥያቄዎችንም ደግሞ በጋራ ዲስከስ እናደርጋቸዋለን፣ እንሰራቸዋለን። ስለዚህ በተማርነው መሰረት ይሰራል ወይስ አይሰራም፣ ለካ ፈተና የሚባለው ይሄ ነው አይደለም የሚለውን በግልጽ ራሳችሁ የምታዩት ይሆናል ማለት ነው። ስለዚህ ስተዲ ዲዛይን ውስጥ ምንድን ነው የምናየው? አንደኛ ክሮስ ሴክሽናል፣ ሁለተኛ ኮሆርት፣ ሶስተኛ ኬዝ ኮንትሮል፣ አራተኛ ኬዝ ሲሪየስ፣ አምስተኛ ኬዝ ሪፖርት፣ ስድስተኛ ኤክስፐሪመንታል ስተዲ ዲዛይኖች ናቸው። እነዚህን ስድስቱን ዛሬ በግልጽ አሳያችኋለሁ። ስለዚህ ለዚህ ደግሞ ከዚህ በፊት ሰነፍ ተማሪ ነኝ እኔ አልችልም ማለት አይጠበቅባችሁም። ከዚህ በፊት እኔ አልተማርኩም ክላስ አልተገኘውም ማለት አይጠበቅባችሁ። ይኸው ዛሬ ክላስ ላይ ተገኝታችኋል። ሶ ዚስ ኢዝ ታይም ኦኬ፣ ይሄ ነው ሰዓቱ። ስለዚህ ከዚህ ሰዓት ጀምሮ ግን በደንብ ማወቅ፣ ከዚህ ሰዓት ብቻ ሳይሆን እቺን ቪዲዮ ልክ እንደጨረሳችሁ ስለ ስተዲ ዲዛይን ናሃው እንዲኖራችሁ ይጠበቃል። በደንብ ግንዛቤው እንዲኖራችሁ ይጠበቃል ማለት ነው። ኦኬ ሌትስ ሲ ዋን ባይ ዋን። ኦኬ ክሮስ ሴክሽናል ስተዲ ምን ማለት ነው? ክሮስ ሴክሽናል ስተዲ ሲባል ክሮስ ሴክሽናል ስተዲ ኢዝ ኤ ታይፕ ኦፍ ኦብዘርቬሽናል ሪሰርች that examines a population at a specific point in time. ኦኬ ስለዚህ ይሄ ክሮስ ሴክሽናል ስተዲ ዲዛይን የምንለው የኦብዘርቬሽናል ስተዲ ዲዛይኖች ውስጥ አንዱ ነው። ግን ምንድነው ይሄ ክሮስ ሴክሽናል examines a population at a specific point in time። አንድ ጊዜ ነው ዳታ የምንሰበስበው። ድጋሚ ሄደን መጠየቅ የለም። የሆነ መረጃ ፈለግን አንዴ ሄደን ያቺን ዳታ ከወሰድን በኋላ ድጋሚ አይሄድም። ያ ማለት ፎሎ አፕ አይፈልግም፣ ክትትል የሚፈልግ ነገር አይደለም። ዛሬ ዳታ ኮሌክት ማድረግ ካለብኝ ዛሬ የምፈልገው ቦታ በጥናቴ መሰረት ሄጄ ዳታ ኮሌክት አደርጋለሁ፣ ያበቃል ማለት ነው። ኢት ኤምስ ቱ ጋዘር ኢንፎርሜሽን። ዓላማው ምንድን ነው? መረጃን መሰብሰብ ነው። about the prevalence of particular condition or characteristics within the population። ሰው ምንድነው በማህበረሰብ ላይ ጥናት የምናጠና ከሆነ ኢንፎርሜሽን መረጃው መውሰድ የምን ፕሪቫላንስ ማግኒቲዩድ። ስለዚህ ብዙ ጊዜ ክሮስ ሴክሽናል የምንጠቀመው
ለመጠን አይነት ነገር ማግኒቲዩድ የምናጠና ከሆነ ምን ያክል ሰዎች በዲዚዙ ተያዙ፣ ምን ያክል ሰዎች አፌክት ተደረጉ፣ ከዛ ጋር የተያያዘው ደግሞ ችግር ምን ነበር የሚለው አይነት ጥናት የምናጠና ከሆነ ክሮስ ሴክሽናል ስተዲን እንጠቀማለን ማለት ነው። ስለዚህ ምንድነው it aims to gather information about prevalence of particular condition or characteristics within the population. Data is collected from sample of individual and no follow-up is conducted. You see, data is collected from sample of individual. እኛ ዳታን ኮሌክት የምናደርገው ከወሰድነው ሳምፕል ሆኖ and no follow up is conducted. ምንም አይነት ክትትል አያስፈልግም። እኛ መጠን የምናጠና ከሆነ ምን ያክሉ ሰዎች ተጠቁ፣ ምን ያክል ሰዎች ተያዙ፣ ከዛ ጋር የተያዘው ችግርስ ምን ነበር የሚለውን ነገር የምናጠና ከሆነ ክሮስ ሴክሽን አለው። እሱ ነው አንድ ጊዜ ነው ዳታ ኮሌክት የምናደርገው ማለት ነው። ክሮስ ሴክሽናል ዶንት ፎርጌት ባይ ዘ ዌይ ፕሪቫላንስ ኦር ማግኒቲዩድ ኤንድ ካራክተሪስቲክስ ወይም አሶሺየት ፋክተር ጋር ተያይዞ ያለውን ነገር የምናጠናበት ጥናት ክሮስ ሴክሽናል ስተዲ ዲዛይን ነው የሚባለው ማለት ነው። ኦኬ ሁለተኛው ኮሆርት ስተዲ ዲዛይን ነው። Cohort study is a type of observational study that follows a group of individuals over period of time to investigate the development of particular outcome or disease. ምንድነው ይሄ follow up የሚፈልግ ነው። አያችሁ cohort study design is a type of observational study design ነው። ኦኬ እንደዛ ሆኖ ግን that follows a group of individual የሆኑ ግሩፖችን ምን ማድረግ ነው follow ማድረግ ክትትል ማድረግ ኖ ፎሎ አፕ ግን ክሮስ ሴክሽናል ነበር። ፕሪቫለንስ ክሮስ ሴክሽናል፣ ማግኒቲዩድ ክሮስ ሴክሽናል። ኦኬ በት ዛት ፎሎስ ኤ ግሩፕ ኦፍ ኢንዲቪጁዋል ኦቨር ኤ ፔሪድ ኦፍ ታይም ቱ ኢንቨስቲጌት ዘ ዲቨሎፕመንት ኦፍ ፓርቲኩላር አውትካም ኦር ዲዚዝ። አንድ ነገር ኤክስፖዠር ኖሯቸው ያ ነገር ምን ሊያስከትልባቸው ይችላል የሚለውን ክትትል። ለምሳሌ አንድ ሰው ሲጋራ የሚያጨስ ከሆነ ያን ሲጋራ የሚያጨስ ሰውን ክትትል ማድረግ። ስለዚህ ሲጋራ ማጨስ በተለምዶ ምን ይባላል? ላንግ ካንሰር ዲቨሎፕ ሊያደርጉ ያጋልጣቸዋል አይደለ? ግን ሲጋራ የሚያጨሱ ሰዎች ላንግ ካንሰርን እስከሚከሰትባቸው ድረስ ፎሎ አፕ ማድረግ ክትትል ማድረግ ማለት ነው። ስለዚህ follows what a period of time still the condition or the disease occurred ማለት ነው። አውትካሙ እስኪፈጠር ድረስ ፎሎ አፕ ነው የምናደርገው፣ ክትትል ነው የምናደርገው። ግልጽ ነው። participants are initially free from outcome being studied and are categorized into different groups based on exposure to certain risk factor. ምንድነው የሚለው ፓርቲሲፓንቶቹ መጀመሪያ ግን እኛ ክትትል ስናደርግ ከዛ ከበሽታው ወይም ደግሞ ከሚፈጠረው ነገር ንጹህ ናቸው። ግን ያ ነገር ይፈጠራል ብለን የሚንሰጋበትን ነገር ኤክስፖዠሩ አላቸው። ተግባብተናል። ምክንያቱ አለ ግን ውጤቱ አልመጣም ገና። ያንን ነው ምናልባት ኢፒዲሞሎጂ ላይ ካስታወሳችሁ ናቹራል ሂስትሪ ኦፍ ዲዚዝ የሚባል ነገር ካስታወሳችሁ አንድ ነገር ምንም ሕክምና ሳታረግ ምንም ሳታረግ ምን ሊከሰት ይችላል፣ አንድ ዲዚዝ አንድ ኬዝ ጀምረህ ምን ሊያደርግ ይችላል የሚለው ልክ እንደዛ ክትትል እንደማድረግ ማለት ነው። ስለዚህ ዲዚዙ ሳይፈጠር ለዛ ዲዝ ኢንቫይት የሚያደርጋቸው ኤክስፖዠሪቲ ካላቸው ያን ኤክስፖዠሪቲ በእነሱ ላይ እያየን መጠበቅ ማለት ነው። እንደዛ አይነት ፎሎ አፕ የምንሰራ ከሆነ ኮሆርት ስተዲ ነው ምን ሊያስከትል ይችላል የሚለውን ለማወቅ ማለት ነው። ሶ ኢት ኒድስ ፎሎ አፕ ሲምፕሊ ምንድነው ክትትል ይፈልጋል። ጥያቄ ሲጠይቃችሁ ራሱ ክትትል እንደሚደረግላቸው በግልጽ ይነግራችኋል በነገራችን ላይ ኮሆርትን ሲጠይቃችሁ። ስለዚህ ኬዙ ራሱ ወደዛ እንትን እንደሆነ በግልጽ ያሳያችኋል መጨረሻ ላይ በደንብ ስለምናያቸው ማለት ነው። ኦኬ ሌላኛው ኬዝ ኮንትሮል ስተዲ። ኬዝ ኮንትሮል ስተዲ A case control study is a retrospective observational study. A case control study is retrospective observational study ነው። retrospective ማለት at back ልክ ይሄ ዲዚዙ ከተከሰተ በኋላ ወደ ኋላ ምንድነው ይሄ ነገር እንዲከሰት ያደረገው ብለን የምናጠና ከሆነ ወደ ኋላ የምናጠና ከሆነ ማለት ነው። ሶ retrospective observational study that compares what individuals with a specific outcome case or individuals without outcome or control። እዚህ ጋር ስሙም እንደሚያሳየው ኬዝ አለ፣ ኮንትሮል አለ። ስለዚህ በሽታውን ዲቨሎፕ ያደረጉ ሰዎች አሉ፣ በሽታውን ዲቨሎፕ ያላደረጉ ሰዎች አሉ። ሶ እነዛን ሰዎች ይዘን ወደ ኋላ ይሄን ነገር ግን እንዲከሰት ያደረገባቸው ኤክስፖዠሪቲያቸው ምን ይመስላል ብለን ወደ ኋላ የምናጠና ከሆነ
ኬዝ ኮንትሮል ስተዲ ይባላል። ግን ይሄ ኮምፔር የሚያደርገው ሁለቱም አንደኛው ኬዝ አለው አንደኛው ኬዝ የለው። ለምሳሌ ላንግ ካንሰር ያለው አለ ላንግ ካንሰር የሌለው አለ። እነዚህን መሰረት አድርጎ የሚያጠና አይነት ነገር ከሆነ ሁለት ነገር ኮምፔር የሚያደርግ ከሆነ ስቶማክ ካንሰር ብሎ ስቶማክ ካንሰር ያለው አለ ስቶማክ ካንሰር የሌለው አለ። ስለዚህ እንደዚህ አይነት ነገሮችን ኮምፔር የሚያደርግ ከሆነ ኬዝ ኮንትሮል ስተዲ ይባላል። ይሄ የሚጀምረው ከአውትካም ነው። ያኛው ግን ኮሆርት ምንድነው አውትካም የለው። ግልጽ ነው። አውትካሙ ገና ዲቨሎፕ አልተደረገም ግን ኤክስፖዠሪቲው ነው ያለው ማለት ነው። ይሄንን በደንብ እንድታውቁ ሪከመንድ አረጋችኋለሁ ማለት ነው። ሶ ሪሰርቸር ሉክ ባክ ኢን ታይም ቱ አይደንቲፋይ potential risk factor or exposures that may have contributed to the development of the outcome ምን ማለት ነው? እዚህ ጋር ሪሰርቸሩ ምንድነው የሚያደርገው? ጥናት አጥኚው ሰው ሉክ ባክ ኢን ታይም ቱ አይደንቲፋይ potential risk factor or exposure ስለዚህ ምንድነው ለዛ አሁን ለተፈጠረው ዲዚዝ ኤክስፖዠሩ ወይም ደግሞ ይሄ ነገር እንዲፈጠር አድርጎታል ብለን የምናስበው ነገር ወደፊት ባክ ሄደን ማጥናት የነሱን አትዘባክ ምን እንዳለ ጥናት ማረግ ግን ዲዚዙን መሰረት አድርገን ነው። ዛሬ ላይ ያለውን ዲዝ መሰረት አድርገን እናድርግ ከሆነ ያ የኬዝ ኮንትሮል ስተዲ ባህሪ ነው ማለት ነው። This study design is useful for investigating rare disease or outcome ይሄ ጥናት የሚጠቅመው ምንድነው? ብዙ ጊዜ ኢንቨስቲጌቲንግ ሬር ዲዚዝ ወይም ሬር አውትካም ብዙ ጊዜ የማይከሰቱ አንዳንድ ሊከሰቱ የሚችሉ ጥናቱን ለማጥናት ኋላቸውን ከጀርባ ምንድነው ይዞ የመጡት ምናምን የሚለውን ነገር ለማወቅ የሚረዳ የሪሰርች ዲዛይን አይነት ኬዝ ኮንትሮል ስተዲ ዲዛይን ይባላል ማለት ነው። ኦኬ ሌላኛው ኬዝ ሲሪየስ Case series ምን ማለት ነው? Case series okay case series is descriptive study that involves the collection and analysis of data from a group of patients with similar disease ምንድነው እዚህ ጋር ኬስ ሲሪየስ የምንለው የስተዲ ዲዛይን ምንድነው የሚያጠናው? በጣም ቀላል ኤግዛምፕል ልንገራችሁ። ባይ ዘ ዌይ ኬስ ሲሪየስ እና ኬዝ ሪፖርትን በጣም በቀላሉ የምትለዩበት መንገድ ኮሮና ቫይረስን ውሰዱ። መጀመሪያ ኢትዮጵያ ሲገባ ኮሮና ቫይረስ አንድ እንደዚህ አይነት ሰው ተያዘ ጥንቃቄ አድርጉ ተብሎ ለተለያየ ክፍለ ሀገር ለተለያየ ለአዲስ አበባ ነዋሪዎች ሪፖርት ተደረገ። that's known as case report by the way ግልጽ ነው። ስለዚህ አንድ እንትን ሲሆን መጀመሪያ ሲከሰት ማይታወቅ አንፋሚሊየር የሆነ ነገር ሲከሰት ሪፖርት የምናደርግ ከሆነ ያ ኬዝ ሪፖርት ነው የሚባለው። ግን ኬዝ ሲሪየስ ደግሞ ኮሮና ቫይረስ ከጊዜ በኋላ ምን ሆነ? ሰፋ፣ ብዙ ሰው ያዘ፣ ብዙ ሰው መግደል ጀመረ። ግልጽ ነው። ከዛ ብዙ ሰው እንትን ከሆነ how much the disease affected የሚለውን ጥናት ለማጥናት አንድ ዲዚዝ ስንት ሰው አጠቃ ምን ያክል ተስፋፍቷል የሚለው ጥናት ለማጥናት ኬስ ሲሪየስ እንጠቀማለን። a case series is descriptive study that involves collection and analysis of data from a group of patients with similar disease አያችሁ a group of patients with similar disease simply ስለዚህ ብዙ ታማሚዎች በተመሳሳይ በሽታ ሲጠቁ ያንን የምናጠናበት የዲዛይን አይነት ኬስ ሲሪየስ ይባላል። ኬስ ሲሪየስ ይባላል። አያችሁ ምንድነው የሚለው a group of patients with similar disease a group of patients with similar disease don't forget by the way ሚዛን የሚደፋው ቃል ነች ማለት ነው የዚህ የኬስ ሲሪየስ እንት ስትሉ። ስለዚህ ብዙ ሰው በተመሳሳይ በሽታ የሚጠቃ ከሆነ ኬስ ሲሪየስን እንጠቀማለን ማለት ነው። በደንብ ልዩነቱን ከያዛችሁ ጥያቄ ስትሰሩ በጣም ሲምፕል ስለሆነ ነው። በነገራችን ላይ ጥያቄ ታምር አይደለም። ሁሉ ጊዜ እንድታቁሙ ፈልገው ኬትም ተለይቶ መጥቶ አይደለም። ተማሪዎች ምናልባት እንደ ጤና ባለሙያ ምን ያክል የተወሰነ ነገር ስለሙያቸው ያውቃሉ የሚለው ጥያቄ ነው የሚመጣው። ስለዚህ ያልሆነ ኢሜጅ ሰጣችሁ ራሳችሁን እንትን አታርጉ። በጣም ቀላል ነው እውነት ለመናገር ምንም እንትን ለማድረግ አይደለም። ምናልባት ፈተናው ተደጋጋሚ አልተሳካላችሁም ሊሆን ይችላል። ምናልባት ሞክራችሁ ሊሆን ይችላል። ምናልባት ከዚህ በኋላ ልትሞክሩ ሊሆን ይችላል። መንቃት አለብን። ባይ ዘ ዌይ የኔ ክፍተት ምንድነው የነበረው የሚለው ነገር ራሳችንን ገምግመን ጊዜ ወስደን ሰከን ብለን ካየን ፈተናው ግን በጣም ቀላል ነው እውነት ለመናገር። ስለዚህ በዚህ መልኩ እንድትወስዱ ሪከመንድ አደርጋችኋለሁ። ሌላኛው ኬዝ ሪፖርት ነው። ኬዝ ሪፖርት is detailed descriptions of single patients ያኛው a group of patients with similar disease ነበር። ኬዝ
serious. As this ምን ሆነ case report. A case report is detailed descriptions of what? Single patient's medical history, diagnosis, treatment and outcome. ምንድነው? ስለ አንድ ንጥል በሽታ ታሪኩን ሂስትሪውን and also ዲያግኖሲሱ ምን እንደሆነ and treatment መድኃኒት ህክምናው እና አውትካም ምን ውጤት ሊያስከትል እንደሚችል በደንብ ማጠንጠን በደንብ መግለጽ ማለት ነው። that is why ለምን it is often used to document rare ለምን ለነዚህ ነገር ምንድናቸው ብዙ ጊዜ ዶክመንት የላቸው or unusual case ያልተለመዱ ኬዞች ናቸው። ግልጽ ነው። ስለዚህ ኬዝ ሪፖርትን የምንጠቀመው ምንድነው ማለት ነው? unusual case ወይም ደግሞ ዶክመንት ሬር የሆኑ ወይም አዲስ የሚፈጠሩ አዲስ ግኝት የሆኑ በሽታዎች ላይክ ኮሮና መጀመሪያ እንደመጣ ጊዜ ማለት ነው። ኦኬ that can contribute to what? A medical knowledge and research. እነዚህን በደንብ ማጠንጠን ትሪትመንታቸውን፣ ሂስትሪያቸውን፣ ዲያግኖሲሳቸውን፣ አውትካሙን በደንብ ማወቅ ለምን ይጠቅማል? ለሜዲካል ናውሌጅ እና ለሪሰርች ይጠቅመናል። አዲስ ነገር ሲገኝ እንግዲህ ጥናት ይጠናበታል አይደለ? ጥናት ይሰራበታል። ለዛ ፐርፐዝ በጣም ይጠቅሙናል ማለት ነው። ሶ ኬዝ ሪፖርት ፎከስ የሚያደርገው ያው በቀይ ከስራ አድርጌ ይላችኋለሁ ፎከስ እንድታረጉ it focus on new or unusual case ነው። ፎከስ የሚያደርገው በአዲስ ወይም ባልተለመደ ኬዝ ነው። ጥያቄ ሲጠይቃችሁ በግልጽ ይሄን ነገር ያሳያችኋል። በነገራችን ላይ ልክ በተማራችሁት መሰረት ነው ጥያቄው ሊነሳ የሚችለው። በግልጽ ይነግራችኋል። መረጋጋትና ማስተዋል ብቻ ነው ከእናንተ የሚጠበቀው። ስለዚህ ተወሰነ ጥረት ማድረግ ጥያቄውን ማየት ከዛ ምንም የሚያስጨንቃችሁ ነገር አይደለም። ለምን መጨረሻ ላይ በግልጽ አሳያችኋለሁ ጥያቄዎች እንዴት እንደሚመጡ ማለት ነው። ሶ it focus on new or unusual case ፎከስ የሚያደርገው ያልተለመደ ወይም ደግሞ አዲስ ኬዝ ሲሆን ስለዛ ነገር ብዙ ማጥናት ብዙ ማወቅ ይጠበቅብናል። that's why ዶክመንቱ ሬር ነው unusual case ነው። ስለዚህ ለምን ይጠቅመናል ይሄን ማድረግ? that contributes to what? Medical knowledge and research. Okay? በዚህ መሰረት እንድትወስዱ ሪከመንድ አደርጋችኋለሁ። ኤኒሃው ኬዝ ሪፖርትን የምንጠቀመው አንድ unusual ወይም ደግሞ ኒው ኬዝ ለሆነ ነው። ኬዝ ሲሪስን የምንጠቀመው ብዙ ሰዎች በአንድ በሽታ ሲጠቁ ነው። ግልጽ ነው አይደለ? ኮሆርትን የምንጠቀመው ፎሎ አፕ ለማድረግ ነው። ክሮስ ሴክሽናል የምንጠቀመው ፎሎ አፕ የለውም መጠን የመሳሰሉትን ለማጥናት ነው። ግልጽ ነው። ኬዝ ኮንትሮል የምንጠቀመው ደግሞ ኬዙ በምን ምክንያት ሊፈጠር ቻለ የሚለውን ምርምር ለማጥናት ነው። ቀለል አድርጉት ባይዘው በጣም ሲምፕል ነው። ኦኬ ሌላኛው ኤክስፐሪመንታል ስተዲ ዲዛይን ነው። ኤክስፐሪመንታል ስተዲ ዲዛይን an experimental study design is a type of research design. type of research design ነው and participants are randomly assigned to different group. ስለዚህ በጥናቱ ተሳታፊዎች ራንደምሊ ምን እናረጋቸዋለን? ግሩፕ እናረጋቸዋለን። ኦኬ such as treatment group and control group. አንድ ለምሳሌ ኤክስፐሪመንት ማለት እንግዲህ ምርምር ነው መመራመር ነው አይደለ? አንድ አዲስ የተገኘ መድኃኒት ቢሆን አዲስ የወጣ መድኃኒት ቢሆን የተወሰኑ ሰዎችን ለማጥናት ለጥናቱ አመጣን ሳምፕላችን። ከዛ በኋላ ራንደምሊ ደግሞ ግሩፕ አድርገን ለግማሾቹ ይሄ አሁን ያመጣን አዲስ የተገኘውን መድኃኒት እንሰጣቸዋለን። ለግማሾቹ ደግሞ ፕላሲቦ እንሰጣቸዋለን። ያን መድኃኒት ያልሆነ ያን መድኃኒት እንዲመስላቸው እንዳያውቁ ማለት። እኛ ግን እነዛ ሰዎች እንለያቸዋለን፣ እነሱ ግን አያውቁ። ስለዚህ ለዛኛው ፕላሲቦ ለዚህኛው ደግሞ መድኃኒቱን እንሰጣለን። አያችሁ ምን ማለት ነው ይሄ? ትሪትመንት ግሩፕ እና ኮንትሮል ግሩፕ። ትሪትመንት ግሩፕ የምንሰጣቸው ናቸው። ኮንትሮል ግሩፕ ግን መድኃኒቱን አስመስለን ዝም ብለን ሌላ ነገር የምንሰጣቸው ናቸው። ለምን? መድኃኒቱ how much effective ነው የሚለው ለማወቅ እየተመራመርን ነው ማለት ነው። ኦኬ this design allows researchers to establish what? cause and effect። ስለዚህ ምክንያቱ ምንድነው ውጤቱ ምንድነው የሚለውን ነገር ለማጥናት relationship and draw conclusion about effectiveness of intervention or treatment። ትሪትመንቱ ይሰራል አይሰራም፣ ውጤታማ ነን አይደለንም፣ ትክክል የተሰራው አይደለም የሚለውን ነገር ለማወቅ የሚረዳ ነው ኤክስፐሪመንታል ስተዲ ዲዛይን። ስሙም እንደሚያመለክተው ምርምር መመራመር ነው። ግልጽ ነው። ኤክስፐሪመንት ማድረግ ነው። ሶ ይሄ መድኃኒት ውጤታማ ነን ወይስ አይደለም ለማለት አንዱ ለምሳሌ ሰዎችን ግሩፕ አድርገን ለግማሾቹ መድኃኒቱን እንሰጣለን፣ ለግማሾቹ ደግሞ ሌላ ነገር መድኃኒቱ የሚመስል ነገር ዝም ብለን እንሰጣቸዋለን። ስለዚህ እነዚህ ሰዎች ላይ ይሰራል ወይስ አይሰራም የሚለውን ቼክ አፕ ነው የምንሰራው። ሲምፕሊ ድሮው ኮንክሉዥንስ አባውት ኢፌክቲቭነስ ኦፍ ኢንተርቬንሽን ኦር ትሪትመንት። የሰጠነው ትሪትመንት ኢፌክቲቭ ነው ወይስ አይደለም የሚለውን ነገር ቼክ አፕ ለመስራት ለመመራመር የምንጠቀመው የሪሰርች ዲዛይን አይነት ኤክስፐሪመንታል ስተዲ ዲዛይን ይባላል ማለት ነው። ኦኬ
እንግዲህ እንደነገርኳችሁ ዛሬ ያየነው ክሮስ ሴክሽናል፣ ኮሆርት፣ ኬዝ ኮንትሮል፣ ኬዝ ሲሪየስ፣ ኬዝ ሪፖርት፣ ኤክስፐሪመንታል የሚባሉ የስተዲ ዲዛይን አይነት አይተናል ማለት ነው። ግን እነዚህ ነገሮች ምንም አይከብዱ። እነዚህን በደንብ ተምራችኋል። ይህን ቪዲዮ የምታዩ ልጆች በደንብ ተምራችኋል ብዬ አስባለሁ። ከዛ በጥያቄ ራሳችሁን ማዳበር። ይኸው ጥያቄ ይዤላችሁ መጥቻለሁ ማለት ነው። ሶ ጥያቄውን አብረን ዲስከስ እናደርጋለን። ከዛ በኋላ የተለያዩ ጥያቄዎችን በምታዩበት ሰዓት አትፍሩ ፕሊዝ፣ ተጋፈጧቸው። ምንም የሚከብዳችሁ ነገር የለም። ይኸው ክላሷን ሰጥቻችኋለሁ። በዚህች ክላስ መሰረት ደግሞ ጥያቄዋን ማየት ነው። ምን ያደላል፣ ምን ይመስላል የሚለውን ነገር በጣም በቀላሉ ትረዳላችሁ። ኢቭን አንድ ሰው እናንተ ልክ ናችሁ ልክ አይደላችሁም ኢቭን አይላችሁ፣ እርግጠኛ ሆናችሁ መመለስ ትችላላችሁ ማለት ነው። ለምን? ይኸው ከተማርነው ውጭ የሚመጣ ነገር የለም። አይዲያቸው ይሄ ነው ባጭሩ። ምናልባት አጠር አድርጌ ማመጣቸው ለእናንተ ግልጽ እንዲሆን ነው። ባይዘው ለእናንተ በጣም ክሊርሊ ታይም ሳይበላባችሁ ሳያወዛግባችሁ እንድትወስዱ ነው አጠር አድርጌ እንትን የማደርግላችሁ ነው። በዚህ መሰረት ደግሞ ይሄንን ተጠቀሙ ባካችሁ። ስለዚህ ከዚህ በፊት ፈተና አልተሳካልኝም ከዚህ በኋላ አላቃቸውም ኖ፣ ዛሬ ማወቅ ይቻላል። ነገ ልፈተን ነው እንዴት ለማንበብ ግራ ገብቶኛል ኖ፣ ይሄው አሁን ማንበብ ይቻላል በዚህ መሰረት። ስለዚህ ብዙም የሚያስጨንቃችሁ ነገር የለም ማለት ነው። ኦኬ ቤዝድ ኦን አወር ክላስ ትሬኒንግ፣ አሁን በሰጠዋችሁ ክላስ መሰረት አሁን በሰጠዋችሁ ትሬኒንግ መሰረት ሌት አስ ዲስከስ ዲፍረንት ኤግዚት ኤግዛም ኤንድ ላይሰንሸር ኤግዛም ፕራክቲስ። እስኪ ከስተዲ ዲዛይን ጋር በተያያዘ የተለያዩ ጥያቄዎችን እስኪ ብንሰራቸው ይሰሩ ይሁን? አሁን በተማርነው መሰረት እነዚህ ጥያቄዎች ይሰራሉ? ኤግዚት ኤግዛም እና ላይሰንሸር ኤግዛም መሰረት ያደረጉ ጥያቄዎችን አሁን ቢመጡልኝ መስራት መመለስ ይችላለሁ የሚለውን ነገር ዛሬ በግልጽ አሳያችኋለሁ። ከዛ በፊት ግን ምናልባት ዲኤስ ነርሲንግ ኦንላይን ክላስ መማር ለምትፈልጉ ባይ ዘ ዌይ ሰፋ ያለ ክላስ እየሰጠው ነው። ኮች አረጋችኋለሁ፣ በደንብ አስተምራችኋለሁ። ስለዚህ ምናልባት ጥሩ ውጤትም ሰርቼ እወጣለሁ አይደለም ማለፍ መስቀል ይችላለሁ ለምትሉ ተማሪዎች ይኸው ዲኤስ ነርሲንግ ኦንላይን ክላስ ቆንጆ ክላስ አዘጋጅቼላችኋለሁ። ላስተምራችሁ እኔም ተዘጋጅቻለሁ። አሁንም እያስተማርኩ ነው ያለሁት። ባለፈው ሰከንድ ራውንድ ላይ አስተምሬያለሁ። ብዙ ተማሪዎችን ለማሳለፍ ችለናል። ብዙ ተማሪዎችን ደግሞ ውጤት ሰቅሎ ለሽልማቱላ የበቁ ተማሪዎች አሉ ማለት ነው። ስለዚህ እናንተም እነዛን ተማሪዎች ለመሆን ዲኤስ ነርሲንግ ኦንላይን ክላስ ደግሞ ሰርድ ራውንድ አሁን እያስተማርኩ እገኛለሁኝ። ኑ በቤተሰባዊነት በፍጹም ቅንነት በደንብ ኮች አረጋችኋለሁ። ስለዚህ የኔም ከፍታ የሚሆነው እናንተ ስታልፉ ነው። ኦኬ በእናንተ ላይ ስሰራ ነው። ስለዚህ ኑ በጋራ ዲስከስ እናድርግ፣ እንማማር። በ09 31 74 54 23 ወይም ደግሞ ቴሌግራም ላይ @ደስታ31 ብላችሁ በቴሌግራም ኮንታክት ልታደርጉ ትችላላችሁ። ሙሉ ስለ ትሬኒንጉ ነግራችኋለሁ። ከዛ በኋላ ደግሞ እናንተ እዛ ትሬኒንግ ውስጥ ስትገቡ ደግሞ በየጊዜው እኔን የምታገኙኝ ይሆናል ማለት ነው። ኦኬ አሁን ደግሞ ወደ ጥያቄያችን እንገባለን ማለት ነው። ኦኬ question number 1. A nurse works in outpatient diagnosis department of certain hospital. He diagnosed a case which is unfamiliar and new for him, and he is impressed about the case. Finally, he decided to study the characteristics of the case. What is the most likely study design for the nurse? A. Case series. B. Case report. C. Experimental. D. Cross-sectional. ምንድን ነው ጥያቄው እያለ ያለው አይዲያው? አሁን በተማርነው ይመለሳል አይመለስም? ዴፊኔትሊ ይመለሳል። ባይ ዘ ዌይ ኤ ነርስ ወርክስ ኢን አውትፔሸንት ዲያግኖሲስ ዲፓርትመንት። ነርሱ የሚሰራው ኦፒዲ ነበር። ኦፍ ኤ ሰርቴን ሆስፒታል፣ የሆነ ሆስፒታል ላይ ነርሱ ኦፒዲ እየሰራ ነበር። ኦኬ ሂ ዲያግኖስድ ኤ ኬዝ፣ ኬዙን መረመረ። which is unfamiliar፣ ይሄ ኬዝ ያልተለመደ ኬዝ ነበር። unfamiliar ነው፣ unusual ነው። it is new for him፣ አዲስ ነው ለሱ ይሄ ኬዝ። ግልጽ ነው። and he is impressed about the case፣ በኬዙ ትንሽ ተጨንቋል፣ ትኩረቱን ስቦታል ማለት ነው። ፋይናሊ መጨረሻ ላይ he decided to study the characteristics of the case፣ ስለዚህ የኬዙን ካራክተሪስቲክስ ማጥናት ፈልጓል። ለምን? ኬዙ አዲስ ነው። ለምን? ኬዙ unfamiliar ነው፣ ያልተለመደ ነው። ለምን? ኬዙ unusual ነው። you see ኦፒዲ ላይ ነው የመጣለት እንግዲህ። so what is the most likely study design for this nurse? ስለዚህ ለዚህ ነርስ ምን አይነት ስተዲ ዲዛይን ይጠቀም ይሄን ጥናት ለማጥናት? እኛ ምን ብለናል? ቀደም እኛ ምን ብለናል? አንድ ሲንግል ዲዚዝን
የአንድ ሲንግል ፔሸንት ዲዚዝን ምን ማድረግ ሜዲካል ሂስትሪውን መውሰድ ትሪትመንቱን መውሰድ ዲያግኖሲሱን መውሰድ አውትካም እንደሆነ ማወቅ በደንብ ዲፕሊ ማወቅ ያስፈልጋል። ለምን ኬዙ አንፋሚሊየር ሲሆን ለምንድነው ይሄ የሚጠቅመው contribute towards a medical knowledge and research okay ስለዚህ ምንድነው ይሄን ለማለት የፈለኩት ዲያግኖሲስ በደንብ ዲያግኖስ ማድረግ በደንብ ማጥናት አስፈላጊ ነው ስለዚህ ለምን አዲስ ነው ኬዙ ምናልባት ብዙ ሰው አፌክት ሊያደርግ ይችላል ስለዚህ ያልተለመደ ኬዝ ጥናት የምናጠናበት የስተዲ ዲዛይነር ማን ነው ያላችሁ ኤ ኬዝ ሲሪየስ ቢ ኬዝ ሪፖርት ሲ ኤክስፐሪመንታል ዲ ክሮስ ሴክሽናል ኬዝ ሲሪየስ ላይ እንሂድ ኬዝ ሲሪየስ ቅድም በተማርነው መሰረት ምንድነው a group of patients with similar disease ብለናል ብዙ ታማሚዎች በተመሳሳይ ኬዝ ሲታመሙ የምናጠናበት ነው አሁን ግን እንደዛ አይደለም ኦፒዲ ቁጭ ብሎ አንድ ሰው ነው እሱ ጋር የመጣው ያ ኬዝ ግን የተለየ ኬዝ ነበር ኬዝ ሪፖርት እንምጣ ኬዝ ሪፖርት ላይ ስንመጣ አንፋሚሊየር ወይም ደግሞ ኒው ፎር ሂም ወይም ደግሞ አዲስ ከሆነ አንዩዥዋል ኬዝ ከሆነ ያን ነገር በደንብ ማጥናት ይጠይቃል ካራክተሪስቲክሱ ምን እንደሆነ መታወቅ አለበት ኦኬ ስለዚህ ኬዝ ሪፖርት መልስ ይሆናል ኤክስፐሪመንታል ላይ ነው ኤክስፐሪመንት ደግሞ ትሪትመንት ግሩፕ አለ ኮንትሮል ግሩፕ አለው ምርምር ማለት ነው ይሄ ምርምር አይነት ነገር አይደለም ሶ ክሮስ ሴክሽናል ደግሞ ምንድነው ፕሪቫላንስ ነው ቁጥር ነው የምናጠናው ብዙ ጊዜ ማግኒቲዩድ ነው የምናጠናው ሶ ዘ አንሰር ዊል ቢ ኬዝ ሪፖርት ይሆናል ማለት ነው አያችሁ እንዴት ቀላል እንደሆነ ስለዚህ ብዙም የሚያስጨንቃችሁ ነገር የለም የጥያቄውን ሐሳብ ብቻ መውሰድ ነው ከናንተ የሚጠበቀው ኦኬ question number 2 a health professional is supposed to study the prevalence of stunting and associated factor among under 5 children within a specified given time what is the most appropriate study design for this topic a experimental study design B. Cohort study design C. Cross-sectional study design D. Case control study design ምንድነው እዚህ ጋር ደግሞ a health professional የጤና ባለሙያው is supposed to study ማጥናት ፈልገዋል the prevalence መጠን ነው እዚህ ጋር magnitude prevalence okay of stunting and associated factor stunting ማለት መቀንጨር ማለት ነው የህፃን ልጆች አለማደግ ማለት ነው and associated factor ከዛ ጋር ተያይዞ ያሉ ችግሮችን ማጥናት ፈልገዋል among under 5 children ከ5 ዓመት በታች ባሉ ህፃናት ላይ ምን ያክሎቹ ስታንቲንግ ዲቨሎፕ አድርገዋል ከዛ ጋር ተያይዞ ያለው ችግር ምንድነው መጠን እያጠና ነው አያችሁ መጠን ነው እያጠና ያለው within specified given time ምን ብለናል ክሮስ ሴክሽናል እኮ ስፔሲፋይድ ጊቭን ታይም ነው አንድ ጊዜ ነው ዳታውን የምንሰበስበው ምንም ፎሎ አፕ አይፈልግም ብለናል ኦኬ what is the most appropriate study design for this topic ለዚህ ቶፒክ ትክክለኛው ስተዲ ዲዛይን ምንድነው A experimental study design ምንም ኤክስፐሪመንት የምንሰራው ነገር የለም B cohort study design ፎሎ አፕ ነው የምናደርገው ይሄ ደግሞ ፎሎ አፕ የለውም ሲንግል ነው ስፔሲፋይድ ፖይንት ኦፍ ታይም ነው ወይም ደግሞ ስፔሲፋይድ ጊቭን ታይም ነች C ላይ need cross sectional study design yes prevalence of stunting and associated factor among under 5 children okay D ላይ need case control study design የታለ ኮምፔር ያደረገው ዲዚዝ ያለው የሌለው ብሎ ምንም ኮምፔር ያደረገልን ነገር የለም ሶ the answer will be C cross sectional study design ይሆናል ማለት ነው እዛ ፕሪቫላንስ ቢያችሁ ነበር አይደል እዚህም ይኸው ፕሪቫላንስ የምትለውን ቃል አመጣ ማግኒቲዩድ የምትለውን ያመጣላችኋል ጀስት እንደዚህ ነው ጥያቄው ሶ the answer will be C cross sectional study design ይሆናል ማለት ነው ኦኬ ሌላኛው a researcher enrolled ሪሰርቸሩ መዘገበ 41837 women in 1986 ስለዚህ ሪሰርቸሩ ጥናት የሚያጠናው ሰው 41837 እናቶችን በ1986 ዓመተ ምህረት መዝግቧል and collected exposure and lifestyle information ስለዚህ collected exposure ማለት ለሆነ ነገር የሚያጋልጣችሁ ነገር ማለት ነው and lifestyle information የኑሯቸውን መረጃ አሲስ ማድረግ ጀምረዋል to assess relationship between this factor and subsequent occurrence of cancer ወይም cervical cancer so cervical cancer እና ይሄ አሁን ያላችሁ ኤክስፖዠር ጋር ይገናኛል ወይስ አይገናኝም የሚለውን ነገር አሲስ ለማድረግ መረጃ እየሰበሰበ ነው ካንሰሩ ዲቨሎፕ አልተደረገም ግልጽ ነው ቀጣይ ለሚፈጠረው ማለት ነው
ስለዚህ ያንን ሊንክ ለማወቅ ፈለገ ፎሎ አፕ እያደረገ ነው ማለት ነው what is appropriate study design the researcher used a case control b clinical trial c cohort d experimental አሁን እዚህ ጋር ምንድነው 41837 እናቶች አሉ እነዚህ እናቶችን ኤክስፖዠራቸውና ላይፍ ስታይላቸውን ማጥናት ፈልጓል ለምን ቀጣይ ከሰርቫይካል ካንሰር ጋር ኤክስፖዠሪቲ ሪሌሽንሺፕ አለ የለውም የሚለውን ማወቅ ፈልጓል ስለዚህ ክትትል ያደረገ ነው ክትትል ፎሎ አፕ ነው ስለዚህ ፎሎ አፕ ደግሞ እንደዚህ አይነት ክትትል የምናደርግ ከሆነ the answer will be cohort ይሆናል ማለት ነው ግልጽ ነው cohort ይሆናል ማለት ነው ብዙም የሚያስጨንቀን ስላልሆነ ቀጥታ cause exposure or lifestyle information to assess relationship between this factor and subsequent occurrence of cervical cancer ከዚህ exposure እና ከሚፈጠረው ከሰርቫይካል ካንሰር ጋር ግንኙነት አላቸው ወይስ የላቸው የሚለውን ክትትል ማድረግ ስለፈለገ ነው ይሄ ነገር ያደረገ ያለውና the answer will be C cohort ይሆናል ማለት ነው okay ሌላኛው a nurse researcher studied hypothesis which read as frequent consumption of fruit and vegetable is protective for occurrence of stomach cancer ስለዚህ ይሄ ፍራፍሬና ጥራጥሬ ነገር መብላት ለስቶማክ ካንሰር ይከላከላል ወይስ አይከላከልም የሚለውን ነገር ቼክ አፕ ማድረግ ነው የፈለገው he recruited 198 subjects recently diagnosed with stomach cancer 198ቱ በቅርቡ ስቶማክ ካንሰር ዲቨሎፕ ያደረጉ ናቸው ተመርምሮ የታወቁ ናቸው ስቶማክ ካንሰር አላቸው 198ቱ ኦኬ እሺ and 396 subjects free from stomach cancer 396ቱ ደግሞ ከስቶማክ ካንሰር ንጹህ ናቸው all subjects were asked about their fruit and vegetables consumption during the past 1 year ላለፉት አንድ አመት ሁሉንም ሳብጀክቶችን ቬጂቴብል እና ፍሩትን ተመገባላችሁ የሚለውን ነገር አሲስ ማድረግ ፈልጓል ግን ይሄን አሲስ ለማድረግ መጀመሪያ ቤዝ ያደረገው ምንድነው አውትካሙን ነው አውትካም ቤዝ የሚያደርግ ከሆነ ዲዚዝ ያላቸው የሌላቸው ብሎ ከፋፍሎ የነዚህ ሰዎችን ወደ ኋላ የሚያጠና ከሆነ ምንድነው ሊሆን የሚችለው ኬዝ ያለው አለ ኬዙ የሌለው አለ አውትካም ያለው አለ አውትካም የሌለው አለ ዲዚዙ ያለው አለ ዲዚዙ የሌለው አለ በተለያየ ሁኔታ መግለጽ ይቻላል so what is the most likely study design that the researcher used a case control b ecological c cross-sectional d cohort so the answer will be case control ይሆናል ማለት ነው so ምንድነው እዚህ ጋር አውትካምን መሰረት አድርጎ ነው ላንግ ካንሰር አለ ላንግ ካንሰር የሌላቸው አሉ እነሱን መሰረት አድርጎ ወደ ኋላ ያያጠኑ ነው ስለዚህ አውትካም መሰረት አድርጎ የተፈጠረውን ነገር ኮሆርት ሲሆን ግን ምንድነው እዚህ ጋር ኤክስፖዠሪቲውን ነው ወደፊት ምን ሊያስከትል ይችላል ብለን ነው አውትካሙ ግን አልተፈጠረም ኔክስት ይፈጠራል ምን ሊፈጠር ይችላል ብለን ምን ጠብቀው ነው so the answer will be case control ይሆናል ማለት ነው ስለዚህ the answer will be a ይሆናል cross-sectional prevalence እንዳልነው cohort follow up እንደሚፈልግ ecological ደግሞ ምንድነው ያው ከአካባቢ ጋር ተያይዞ የምናጠናው ጥናት ነው ግን cohort ምንድነው አውትካም ሳይፈጠር ፎሎ አፕ የምናደርግበት ነው ማለት ነው the answer will be a case control ይሆናል ማለት ነው okay everyone thank you very much by the way በጣም ነው ማመሰግነው እስከዚህ ሰዓት ጊዜያችሁን ሰውታችሁ ከኔ ጋር ቆይታ ስላደረጋችሁ እጅግ አድርጌ ያመሰግንኩኝ ምናልባት ዲኤስ ነርሲንግ ኦንላይን ክላስ ደግሞ መማር ለምትፈልጉ በዚህ ስልክ ኮንታክት ልታረጉኝ ትችላላችሁ በቴሌግራም ደግሞ @desta31 ላይ ገብታችሁ ልታናግሩኝ ትችላላችሁ ማለት ነው ምንም የሚያስጨንቃችሁ ነገር አይኖርም ምናልባት ፈተናችሁ ላይ ስጋት ከፈጠረባችሁ ያልተረዳችሁት ነገር ካለ እኔ ኮች ላደርጋችሁ ተዘጋጅቻለሁ አስተምራችኋለሁ በደንብ ተረዳተን እንሄዳለን even ማለፊያ ሳይሆን ጥሩ ውጤት ሰቅላችሁ እንድታመጡ ሰፖርት አደርጋችኋለሁ ቢያምናለው ስለዚህ እናንተ ደግሞ አሁን ምንድነው እነዚህ ቪዲዮዎች በደንብ ማየት ምናልባት ይሄ መረጃ ያልደረሳቸው ተማሪዎች እንዲደርሳቸውና እንዲያልፉ ሰፖርት አድርጓቸው እናንተም በደንብ ተከታተሉ ቴሌግራም ደግሞ ትልቁን ቻናላችን የማታውቁ ተማሪዎችም ኮንታክት አድርጉኝ ቴሌግራም ቻናሉን እልክላችኋለሁ ዲኤስ ነርሲንግ ኦንላይን ክላስ የምትፈልጉ ይሄን ነው የምፈልገው ብላችሁ ጠይቁ ስለዚህ ተወያይተን የምናደርገው ነገር ይሆናል ማለት ነው እስከዚህ ሰዓት ድረስ ከናንተ ጋር ቆይታ ያደረኩት ዲኤስ ነበርኩኝ thank you very much ሰላማችሁ ይብዛ ብያለሁ